በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። የዘመናት ጌታ የዘመናት አባት እናመሰግናለን፣ ከፍ እናረጋለን። ዛሬን ቀን ደግሞ አዲስ አድርገህ ስለሰጠህን ይህንን ምሽት ውብ የሆነው ምሽት እንድናይ ስለረዳህን እናመሰግናለን። እግዚአብሔር ሆይ ምሕረት በስቶልን ነው እዚህ ያለ ነው፣ ከማናችንም መልካምነት የተነሳ አይደለም። ስለዚህ ጌታ እግዚአብሔር ሆይ ምሕረት ስለበዛልን እናመሰግናለን። ኃጢአታችንን ስላልቆጠርክብን፣ በደላችንን ስለደመሰስክ፣ እንደገና በክርስቶስ በልጅ በአምላካችን እንደገና ስለተመለከትክ እናመሰግናለን። እግዚአብሔር አባት ሆይ እዚህ ቦታ ላይ መገኘት፣ ቃልህን ለመስማት መገኘት እግዚአብሔር ሆይ ካንተ ነው። ካንተ ላልተሰጠው ይሄ ሊሆን አይችልም። እግዚአብሔር ሆይ ስለዚህም ካሉን ነገሮች ሁሉ ያንተን ቃል እንድንሰማ የዚህም ምሽት ድል ስለሰጠህን የዚህም ምሽት ድል ስላጎናጸፍክ እናመሰግናለን። በእግር ስር መተናል። እግዚአብሔር ሆይ ተናገረን፣ በቃለ አብርታን፣ በቃለ ገስጸን፣ በቃለ ምራ ለዘላለም ያቀድከውን ደግሞ እውነተኛ የሆነውን እግዚአብሔር ሆይ ደግሞ ለሰው ልጆች የሰጠኸውን ተስፋ የዘላለምን ሕይወት እግዚአብሔር አምላክና አባት ሆይ እንድናጣጥም እንድናውቅና እንድንረዳ በዚህም ደግሞ ሕይወት እንድንኖር እንድትረዳን በፊት ቀርበናል። እግዚአብሔር ሆይ ስለተደረገልን ነገር ሁሉ እናመሰግናለን፣ እናመልካለን፣ እናከብርሃለን፣ እንገዛልሃለን፣ እንሰግድልሃለን። አንተ ብቻ እውነተኛ አምላክ ማንም ሊቀርበው የማይችል የምትኖር ነህና እግዚአብሔር ሆይ አሁንም በቃልህ አውቀን እንድናመልክህ እንድትረዳን ልባችንን እንድትከፍት ቃልህን እንድንሰማ እንድናስተውል ትረዳን ዘንድ ለምንሃለን። እኔ ለማልጠቅመው ባሪያ ጌታ እግዚአብሔር ሆይ እናገርበትን ጸጋ እንድትሰጠኝ ለወገኖችም ደግሞ ቃልን ሰምተው እግዚአብሔር አምላክና አባቱ የሰላሳና ስልሳ መቶ የአማራ ፍሬ በአንድነት እንድናፈራ ትረዳን ዘንድ መልካም ፈቃድ ይሁንልን። ስለተሰጠን ስለዚህ ጊዜ እናመሰግናለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጥላ አንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። ትምህርታችን እንሄዳለን። ስቲል ህግን እያጠናን ነው ያለ ነው። ባለፈው ሳምንት ማንም በእግዚአብሔር ፊት በህግ እንደማይጸድቅ ግልጽ እንደሆነ በገላትያ ምዕራፍ 3 ቁጥር 11 ላይ ያለውን ሐሳብ አብራርተን አይተናል። ስለዚህ ጌታችን ብቻ እሱ ብቻ ህግን በህይወቱ ወይም በአናኗሩ እንዲሁም በሞቱ ፈጽሟል። በህይወቱ፣ በኑሮ፣ በምኑ፣ በሞቱ ፈጽሟል። ምን ማለት ነው? በህይወቱ ህግን የሚገባውን ነገር ሁሉ በማድረግ ያ ህይወት የተባለው ምንድን ነው? ከእግዚአብሔር የሆነው ህግ የተሰጠው ህግ ያንን በመፈጸም ኖሯል። በኑሮ ህግን አላጎደለም። በሞቱ ህግ የሚጠይቀውን ነገር ፈጽሞ ማለት ነው። በሞቱ ማለታችን ህግ ኃጢአትን ተበላ ትሞታለህ ስለሚል ሞትን ተቀበለ ማለት ነው። ስለዚህ ህግን ፈጽሟል። በዛም ውስጥ በሞቱም እንኳን ክርስቶስ ህግን ፈጽሟል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው ህግን በአግባቡ በትክክል የፈጸመው። የክርስቶስ ሞት የህግ ፍጻሜ ወይም የህግ ዋጋ ነው። እደግመዋለሁ። የክርስቶስ ሞት የህግ
ፍጻሜ ወይ የሕግ ዋጋ ነው። የሕግ ፍጻሜ ስንል ሕግ የሚጠይቀውና የሚከፍተው ነገር እዛ ላይ ያበቃል ማለት ነው። ስለዚህ ለምንድን ነው ያበቃው? ከሞት በኋላ ምን አለ? ምንም ነገር የለም። ከሞታችሁ ሕጉ እናንተ ላይ እንዴት ሊያዝ ይችላል? ስለዚህ ሕግ በሞተ ሰው ላይ አይሰራም። ስለዚህ የክርስቶስ ሞት የሕግ ፍጻሜ ሆነ ማለት ነው። ወይኔ ይሄን በደንብ አስተውሉልኝ። የክርስቶስ ሞት የሕግ ፍጻሜ ነው። የክርስቶስ ሞት የሕግ ፍጻሜ ከሆነ ሕግን ሕይወት ልትሰጡት አትችሉም እናንተ። ለምን? ክርስቶስ ብቻ የሚፈጽሙ ያንን ሕግ የሚፈጽም የተገኘው እሱ ብቻ ስለነበር እሱም እልሁን አስጨርሶ እስከ ሞት ድረስ አስጨርሶታል። ስለዚህ ከሞት በኋላ የሚመጣ ነገር የለም። በድል የሆነ ነገር በሕግ አይጠየቅም። ስለዚህ ክርስቶስ ሕጉ የሚጠይቀውን ነገር ተቀብሏል። ሕጉ ኃጢአትን የሰራት ይሞታል ስለተባለ የኔና የናንተ ሁሉ ኃጢአት ወሰደና እሱ ሞተ። ሲሞት ሕግ የሚጠይቀውን ጥያቄ ፈጸመ ማለት ነው። ከዛ በኋላ ግን ሕግ ምንም የሚጠይቀው ጉዳይ የለው። ለምን? ምክንያቱም ሞተናልና። ስለዚህ ክርስቶስ ሲሞት እኛ በክርስቶስ ሕይወት ውስጥ አብረን ሞተናል። ይሄን ባለፈው ትንሽ አይተን ክርስቶስ ሲሞት የሞተው ለማን ነው ብለናል? ለኛ። ስለዚህ የኛ የሆነው ነገር ሁሉ ይዞ ነው የሞተው። በእግዚአብሔር ቀኝ ስለመቀመጥ ስናብራራ ይሄንን ሐሳብ አይተናል። በእግዚአብሔር ቀኝ ሲቀመጥ ለሱ ቀኝና ግራ ኖሮት አይደለም። ከዛ ይልቅ ምንድነው አለ? በቀኝ መቀመጡ እኔ ባለሁበት አገልጋይ በዛ ይሆናል። እኔ ባለሁበት እናንተ በዛ አላችሁ ስለተባለ የኛን ስፍራ ሊያመለክት እንጂ ክርስቶስ ትላንትና ክብር ያጣ አምላክነቱን ያጣ አምላክነቱን የተቀማ አሁን የሚያገኝ በቀኙ የተቀመጠ ማዕረግ የተሰጠው ለማለት አይደለም። የኔና የናንተን ስፍራ እየነገረን ያለው የኔና የናንተ ስፍራ ደግሞ በእግዚአብሔር ቀኝ ከሆነ እኔና እናንተ ሰርተን አላመጣ ነው የሚያለው። ሕግን ፈጽመን አላመጣ ነው የሚያለው። ስለዚህ እሱ ፈጽሞ በእኛ ተገብቶ ነው። ስለዚህ እኛ በርሱ ስጋ ውስጥ ሆነን አብረን ሞተናል ማለት ነው። ስለዚህ የሚያምኑ ሁሉ ከክርስቶስ ጋር ሞተዋል ወገኖቼ። ከሞት አሁን የክርስቶስ ሞት የሕግ ፍጻሜ ነው ብለናል። ስለዚህ ከርሱ ጋር ከሞትን እኛ ምን ሆነናል? የሞት ነው ለኛ ለሞት ነው ምን ሆነ ማለት ነው? ፍጻሜው ሆነ ማለት ነው። ስለዚህ ሕግ ሕይወት እንዲያገኝ የሚያደርገው ነገር እኛ የምናደርገው ነገር አሁን በሕግ ቀደም እህታችን ብረን አብራርተዋለች። በዛ መልኩ ከሆነ እድናለሁ ብረን ምናስበው ከክርስቶስ ሞት ጋር ገና ተካፋዮች አይደለንምና ምንጠየቅበት ጉዳይ አለ። እንጠየቃለን። ስንጠየቅ ደግሞ የክርስቶስን ደም ለማፍሰስ የሚያስችል እንደዛ አይነት ጽድቅ አይኖረንም። አይኖረንም፣ ሊኖረን አይችልም። ስለዚህ ወገኖቼ በሕግ ጸድቃለሁ ብሎ ማሰብ የክርስቶስን ደም ከንቱ ማረግ ነው። የክርስቶስን ሕይወት ከንቱ ማረግ ነው። ስለዚህ የክርስቶስ ሞት የሕግ ፍጻሜ ወይም ደግሞ የሕግ ዋጋ ነው ብለናል። ስለዚህ ሕግ የሚያስከፍለው ዋጋ እርሱ ፈጽሟል ማለት ነው። ስለዚህ ጌታችን መድኃኒታችን በሌላ አነጋገር ምንድነው ያለን ያለ ነው? እዛ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ተገለጠው እኔ ሕግን ልሽር አልመጣሁም ልፈጽም እንጂ የተባለው ይሄ ነው እኮ። ሕጉ የሚጠይቀውን ዋጋ ፈጸመ ክርስቶስ። ቃላት ልንቆርጥ ቃላት ልንሰባብር አይደለም። የእግዚአብሔር ሐሳብ ሊገባን ይገባል። ሐሳቡን ስንረዳው እናጣጥመዋለን። ስናጣጥመው መልካም የሆነ ሕይወትን መኖር እንችላለን ወገኖች። ስለዚህ ሕግን ልሽር
አልመጣሁም ያለው በትክክል ሊሽር አልመጣም። ለምን? ህጉ ሞትን ያስቀፍላል። አይ እኔ ጌታ ነኝ፣ እኔ አምላክ ነኝ፣ ከኔ በላይ ማንም የለም፣ ሐሳቤን ቀይሬያለሁ። አንተ በሰዎች ላይም ልትሰጥለትን አትችልም፣ ማንም አይሞትም ብሎ ህግን አልከለከለም። ህግ ትሞታለህ ካለ ትሞታለህ ነው፣ ህጉን ተቀብሏል ማለት ነው። ስለዚህ ፈጸመ ክርስቶስ። ከዚህ በኋላ ህይወት የሚሆንበት ነገር የለም የለም። በራሱ ህይወት ለህግ በመታዘዙ ገላትያ ምዕራፍ 4 ቁጥር 4 በራሱ ህይወት ለህግ በመታዘዙ ገላትያን 1 ጊዜ ነው ምዕራፍ 4 ቁጥር 4 ምዕራፍ 4 አዎ ኦኬ። በእግዚአብሔር ስም አንባለሁ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከህግም በታች የተወለደውን ልጁን ላከ። እሱም ብቻ ነው እንደ ልጆች እሱን ላከ እንደ ልጆች እንሆን ዘንድ ከህግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆን ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ነገር ግን በዚያን ጊዜ ይበቃል። ቃልዮ ታስማልን እናት ተባረኪ። የሚገርም ነገር ነው። ምንድነው ስትጀምረው ያለችው? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ከህግም በታች የተወለደው። ምን ማለት ነው ከህግም በታች የተወለደው ማለት? ከሴት የተወለደው እንደገና ከህግም በታች የተወለደው ምን ማለት ነው? ከህግ በታች የተወለደው የተባለው ምንድነው? ህጉ ስለመወለድ ያለው ህግ ምንድነው? ስለመወለድ ያለው ህግ ምንድነው? በእውነት ተመልከቱ፣ ህግ ሰዎችን የሚገዛ ነው። ማንም የሚገዛው ሰዎችን ለምን? ህጉም ይላቸውን ነገር ስላልፈጸሙ አሁን ህግ ምን ሆኖባቸዋል ማለት ነው? የበላይ ሆኖባቸዋል። ለዚህ ሰዎች ከህግ የበታች ናቸው ማለት ነው። ለዘመናት እንደዛ ሲቆራኙ ከህግ በታች የሆኑትን ሰዎች መሰለ ክርስቶስ። ተመልከቱ፣ ከህግ በታች የሆነውን ስጋ ተዋሃደና ራሱ ከህግ በታች ሆነ። ስለዚህ አሁን ሰው ሲሆን ህግ የበላይ ነው። ሰው ሲሆን ህግ የበላይ ነው። ለምን? በህግ ወድቋል። የሰው ልጅ በህግ ስር ነው ያለው። ሰውን ሲሆን ክርስቶስ ከምን ስር ሆነ ማለት ነው? ከህግ ስር ወይም ከህግ በታች ሆነ ማለት ነው። ያንን ለመግለጽ ነው የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ። ተመልከቱ፣ ነገር ግን የዘመኑ ፍጻሜ የደረሰ ጊዜ እግዚአብሔር ከሴት የተወለደውን ከህግም በታች የተወለደውን ልጁን ላከ እንደምን እንድንሆን? እንደ ልጆች እንሆን ዘንድ ከህግ በታች ያሉትን ይዋጅ ዘንድ ከህግ በታች ሆነ። ተወል አየ። አንድን ሰው ለማንሳት ከፈለክ ዝቅ ያለውን ሰው፣ በዝቅታ ሐሳብ ያለውን ሰው ለማንሳት ከፈለክ በሚያውቅ መንፈስ በሚያውቅ እውቀት አይደለም የምትሄደው። እንደርሱ በማያውቅ እንደርሱ በመምሰል ካልሆነ ልታነሳው አትችልም። ስለዚህ በትዕቢት የምናገለግለው አገልግሎት ዋጋ ያለው አገልግሎት አይደለም። ከወደቀው ጋር መስለነው ወላችሁ ክርስቶስ ነገሮችን ሁሉ ወደኛ መጥቶ አሁን ትዝ ይላችኋል ብዙ ቦታ አምላካችን ኢየሱስ ክርስቶስ ከሚናገራቸው ነገሮች አንዱ ለምሳሌ እንደዚህ ክርክር የሆኑ ቦታዎች ላይ ከፈሪሳውያን ጋር ሲነጋገር፣ እንደገና ከሐዋርያት ጋር በእምነት ደግሞ በተለያየ ነገር ሲነጋገር ጌታችን መድኃኒታችን ኢየሱስ ክርስቶስ አይታችሁ እንደሆነ
በምህረት ቃል በቸርነት ቃል በፍቅር ቃል ነበር የሚያጽናናቸው። አሁን ክርስቶስ የናንተን ጉድለት የሚሰማው ጉድለታችሁን ሰምቶ ለሰው ሊነግርባችሁ አይደለም። ጉዳችሁን የሚሰማው ሊያጋልጣችሁ አይደለም፣ ሊገልጥላችሁ እንጂ። ስለዚህ የሚራራ ልብ ስላለው በፍቅር የሚገልጥ ነው። ስለዚህ በፍቅር ደግሞ የወደቁትን መስሎ የሰው ልጆችን መስሎ ተገኘ ማለት ነው። እንደውም በትምህርተ ሕጉዓት በተባለው መጽሐፍ ላይ የማን ነው እስኪል ድረስ ሰይጣን ማን ነው ይሄ እንደዚህ ከሕግ በሕግ ላይ እንደዚህ የሚሰለጥ ነው ይሄ ማን ነው የኔ የሆኑትን ለመውሰድ የሚጠራው እያለ ብዙ ጊዜ በዛ መጽሐፍ ላይ ጻፊው ሲናገር እንሰማለን። ምን ለማለት ነው? ክርስቶስ ራሱን አጓርዶ ነው። ምክንያቱም እንደ ሰው አይጠበቅማ አይጠበቅም። አሁን ሰው ከሕግ በታች ስለሆነ እንደ ሰው ሆኖ ያሸንፋል ብሎ የሚጠብቅ ምንም አይነት ፍጥረት የለም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሕግ በታች ሆኖ እኛን ለማንሳት እንደ ልጆች እንሆን ዘንድ አለ። ከሕግ በታች ያሉትን ምን ይዘንድ ይዋጅ ዘንድ መዋጀት። ይሄን ሐሳብ ለሚቀጥለው ዲስከሽን የምናረግበት ክፍል ሰጣቸዋለሁ። የቤት ስራ ምን እንደጋገርበት ማለት ነው። ምን አለ? ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ እንደ ልጆች እንሆን ዘንድ እርሱ ምን ሆነ? የሕግ የበታች ሆኖ ምንን ፈጸመው? ሕግን ፈጸመው። እግዚአብሔር ይመስገን። ስለዚህ ለሕግ ታዛዥ ሆኖ ነው እንጂ የበላይ ነኝ ብሎ በሕግ ላይ ጽድቁን ያሳይ ዘንድ ይላል እግዚአብሔር መጽሐፍ። ጽድቁን እንዲያሳይ ፈታሂ መሆኑን ያሳይ ዘንድ ይሄን አደረገ። እንደ አምላክነቱ ልሽረው አልወደደም። ከዛ ይልቅ ግን ሕግ ለሚያዘው ነገር ፈጻሚ ሆኖ ተገኘ ማለት ነው። ስለዚህ ሕግን በማብራራትና በማስማት ሕግ እንዳልቀረ በመደገፍ አስቀመጠው ማለት ነው። ምን አረገው? ዛ አንደኛ ጴጥሮስ እስኪ አንደኛ ጴጥሮስን አንዴ አውጡልኝ። አንደኛ ጴጥሮስ ምዕራፍ ያወራው የቅዱስ ጳውሎስ መልእክት አንደኛ ጴጥሮስ የጴጥሮስ አንደኛ ጴጥሮስ ቁጥር 22 ያ እግዚአብሔር ስም አነባዋለሁ። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ እስከ 25 በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። በግዕዝ ታንክ ዩ ናትዬ፣ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። እንግዲህ ምንድነው የእግዚአብሔር መጽሐፍ የሚለን? በየትኛውም አይነት ሁኔታ ሕግን ፈጽሞታል ክርስቶስ። እዚህ ጴጥሮስ ላይ የሚናገረን ነገር ይሄንን ነው። ተመልከቱ፣ እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። እንግዲህ አሁን ሕግ የሚጠይቀውን ሁሉ ነው እየተናገረ ያለው። አሁን ሕግ ምክንያት ሊያረግ አይችልም። ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም። መልሶ ቢሳደብ ኖሮ ሕግን ተላላፊ ሊሆን ነው።
ስለዚህ መልሶ አልተሳደበም መከራንም ሲቀበል አልዛተም አሁን ህግ በየትኛውም በኩል ቢመጣ ሊያገኘው አልቻለም ክርስቶስ ምላሽ አልሰጠም ለየትኛውም ነገር ምላሽ አልሰጠም አልዛተም ነገር ግን አለ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ለኃጢአት ሞተ ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በጨለማ ተሸከመ ለምን ለኃጢአት ሞተ ለጽድቅ እንድንኖር ጽድቅ የሚባል የሚኖር ነገር አለ የሚኖርበት ጽድቅ የሚባል ነገር አለ ወገኖቼ ይሄ ጽድቅ የሚባለው ነገር ራሱ ክርስቶስ ነው ሌላ አይደለም ይሄ ጽድቅ ማን ነው ክርስቶስ ነው ሁለተኛ ቆሮንቶስ ከቁጥር 9 እስከ 11 ያለውን ሐሳብ እንየው እስኪ አው ከቁጥር 9 እስከ 11 እንቻለም እሺ ወይስ አጥኞች እግዚአብሔር መንግስት እንደወሰደ ታውቁምን አትሳቱ ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች እግዚአብሔር መንግስት አይወርሱም ከእናንተም አንዳንዶቹ እንደዚህ ነበራችሁ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል ተቀድሳችኋል ጸድቃችኋል ጸድቃችኋል በማን በአምላካችን አሁን በአምላካችን ያገኘነው ጽድቅ አለ ማለት ነው ሰው አሁን ጽድቅን ሊያገኝ የሚችለው በማን ነው ማለት ነው በአምላካችን በኢየሱስ ክርስቶስ ነው ለምን ምክንያቱም ጽድቅን መፈጸም የሰው ልጅ ስላልቻለ እርሱ ጽድቅ ሆኖ መጥቷል ጌታችን መድኃኒታችን ኢየሱስ ክርስቶስ ጽድቅ ሆኖ መጥቷል ለዚህ ነው እዛ በሁለተኛ ቆሮንቶስ ምዕራፍ 5 አካባቢ ስናይ እኛ በጽድቅ እንኖር ዘንድ ኃጢአት ያላወቀውን ስለኛ ኃጢአት አደረገው ይላል እኛ በምን እንሆን ዘንድ በጽድቅ እንሆን ዘንድ ማለት ነው ስለዚህ ነገሩ ምንድነው ልክ ክርስቶስ ሞተ ስንል ማጸደቀ ማለታችን ነው እኛ ጸደቅን ማለታችን እኛ እኮ አላደረግነው ይሄንን መጽሐፉ ነው ያለን እኛ አይደለንም መቼም አይደለንም ነገር ግን ክርስቶስ አለን ታዲያ ምን እናርገው እሺ ምን ይደረግ ምን ማድረግ አለብን አልጸደቅም ነው አልጸድቅም ብለን መከራከር አለብን የእግዚአብሔርን ቃል አይደለም ከዛ ይልቅን ምንድናለ የምንኖር ጽድቅ እንዳለ ነገረን ማለት ነው በቃ ይሄ የሚያሳርፍ ህይወትን የሚሰጥ ይሄ የምትኖርበት ክልል በቃ በህይወት የምትኖርበት ክልል ነው ስለዚህ በዚህ በህይወት በምትኖርበት ክልል ውስጥ ኃጢአት ቦታ የለው ና ኃጢአትን ክርስቶስ በመስቀል ላይ እንደገደለው መግደል አለብህ ነው የእግዚአብሔር መጽሐፍ የሚለው ስለዚህ ምንድነው ህግ የሚያስከፍለው ዋጋ ክርስቶስ ከከፈለ ሰው መኖር የሚችለው አሁን በክርስቶስ ነው ማለት ነው መኖር የመኖር ችሎታ ያለው በሱ ነው ያለሱ ምንም ነገር ሊሆን አይችልም ስለዚህ ወገኖቼ ራሱን በቂ ብቁ አድርጎ በብሉይ ኪዳን በሚሰዋው መስዋዕት ለኃጢአት በሚሰዋው ሰው መስዋዕት ፈንታ ራሱን በቂ መስዋዕት አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ አቀረበዋል ብቁ በሆነ ሁኔታ ስለዚህ ሰው እነዛን ነገሮች ትላንትና ያልፈጸመው የሰው ልጅ ዛሬ ይፈጽማል ብለን አንገምትም በዚህ እንደውም ዘመኑ ፍጻሜ ላይ በደረሰበት ዘመን በጣም ነገሮች በተበራቱበት
ለመኖር አቅም ባጣንበት በዚህ ዘመንና ህይወት ላይ እንደገና ለህጉ ተገዝቼ በህግ ምክንያት ነው መጻድቀው በህግ ምክንያት ነው ምድነው ብሎ ማሰብ በእውነት ሞኝነት አልፎ ከእምነት መውጣት አልፎ ሞኝነትም ጭምር ነው። ምክንያቱም የማይደረግ ነገር ነው መሆን የማይችል ነገር ዕብራውያን ምዕራፍ 9 ቁጥር 11 ላይ ምን አለ? ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። በምኑ ገባ? በገዛ ደሙ። ስለዚህ ሰው ሁሉ በክርስቶስ በገዛ ደሙ የገቡ ናቸው። እግዚአብሔር ስሙ የተመሰገነ። በማደም በክርስቶስ ደም በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ምንን ለማንጻት? ስጋን ለማንጻት። ምንን ለማንጻት? እስኪ ስጋን ለማንጻት እንበል። ምንን ለማንጻት? ስጋን ለማንጻት። ይወላችሁ ህይወትን ለማንጻት አይደለም። ምንን ለማንጻት? ስጋን ለማንጻት። በጣም በጣም የሚደንቅ ነገር ነው። እነርሱ ስጋን ለማንጻት እንደዚህ የሚበቁ ከሆነ እኮ ነው የሚለን ያ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ያውን እግዚአብሔርን ልታመልኩት ከሞተ ስራ ህሊናችሁ ያነጻ ይሆን። እግዚአብሔር ስሙ የተመሰገነ። ከምን ስራችሁ? ከሞተ ስራ ህሊናችሁን ያነጻ ይሆን። ከምን ስራ? ከሞተ ስራ ተመልኩት። አሁን ከሞተ ስራ የተባለው ነገር ምንድን ነው? የኖርንበት የምንኖርበት እንጸድቃለን ብለን የምናስበው ህይወት ነው። እንደዛ ከሆነ ሊሆን አይችልም። ነገር ግን ምን አለ? የክርስቶስ ደም እንዴት ይልቅ ያው እግዚአብሔር እንድታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆን። ስለዚህ የክርስቶስ ደም የተባረከና ቅዱስ ደም ስለሆነ ከሞተ ስራችን ምክንያቱም በምንድን ነው በእነዚህ መንፈስ ስጋ ነፍስ የምንላቸው ነገሮች አሉ። በሰው ውስጥ በሰው ህይወት ውስጥ ሰው ኃጢአትን ሊሰራ የሚችለው እነዚህ ህይወት ብለን የሰውን ማንነት የምንናገራቸው የምንገልጥበት ነገር የመጀመሪያው ነገር ሰው ኃጢአትን ሊያደርግ የሚችለው ነገር ወይም ደግሞ ሊሰራ የሚችልበት የሚያስተናግድበት ነገር ህሊና ተብሎ ይጠራል። ይሄን ህሊና ነው ለማንጻት ተመልከቱ። ህሊናችሁን ያነጻ ይሆን። ምክንያቱም ነገሮች ሁሉ የሚከናወኑት ህሊናችን ጋር መጥቶ ነው። እዚህ ጋር ነው ፕሮሰስ የሚደረገው። ስለዚህ ህሊናችን ለማንጻት የሚያስችለው የክርስቶስ ደም ብቻ ነው ወገኖችን። አለበለዚያ ስንደክም እንኖራለን። ራሳችንን መልሰን ኃጢአተኛ ሆነ እናገኘዋለን። ነገር ግን ክርስቶስ በእንዲህ አይነት መልኩ እንድንኖር አይደለም፣ በእንዲህ አይነት መልኩ እንድናልፍ አይደለም። ስለዚህ የፊተኛው ኪዳን ሲጸና ህግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ማን? ክርስቶስ። የማን መካከለኛ? የአዲስ ኪዳን መካከለኛ። ምን ማለት ነው? በሰውና በእግዚአብሔር የገባው መካከለኛ ማለት ነው። ስለዚህ ኑዛዜ ያለ እንደሆነ የተናሳሽን ሞት ማርዳት የግድ ነው። አይደለም እንዴ? ምክንያቱም ኑዛዜው የሚጸራው መቼ ነው? ተናሳሹ ምን ሲሆን ነው? ሲሞት ነው አይደል? ተናዛዡ ሲሞት ነው ኑዛዜ የሚጸራ ይችላል። ኑዛዜ ያለ እንደሆነ የተናዛዡ ሞት ማርዳት የግድ ነውና ምክንያቱም ኑዛዜው አይጸናማ። የተናዛዡ ሞት አልተነገረም። ይሄ ግን ለማን ነው? ይሄ ግን ለማን ነው ወገኖች? ለሰው ልጆች እኮ ነው። በጣም የሚደንቅ ነገር ነው። ለሰው ልጆች እኮ ነው።
እንጂ ሱማ የጸና ነው የክርስቶስ በህይወትም ሳለ እርሱ የሚያወርስ ነው ወራሹ ትዝላችሁ አይደለ ወራሹ ይሄ ነው ንግደለው ብሎ ስለወይን ቦታው ሲናገር ወራሹ ይሆነው ንግደለው እርሱ ሞቶ ሳለ ሳይሆን በህይወትም ሳለ አውራሽ ነው ክብር ለእግዚአብሔር ይሁን ሞቶ ነገር ግን የተባለው ነገር ስለኛ የሆነ ነገር ነው ኑዛዜ ያለ እንደሆነ ተናዛዥ ሞት ማጣት የግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በህይወት ሲኖር ግን ከቶ አይጠቅምም ይሄ ለኛ ነው ክርስቶስ ኢየሱስ ግን በህይወትም ኖሮ ህይወትን የሚሰጥ ነው ክብር ለእግዚአብሔር ይሁን በህይወትም ኖሮ በህይወት የሚያጎናጽፍ በህይወት ኖሮ እኮ እነዚህ ነው ብላችሁ በህይወት ኖሮ እሱ የሚናገረው የሚያደርጋቸው ነገሮች ህይወት ናቸው ራሱ ህይወት ግምራለ ስለዚህ ፍተኛው ኪዳን እንኳን ያለ ደም አልተመረቀም ሙሴም ትዛዛትን ሁሉ እንደህጉ ለህዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሮችን ደም ከውሃና ከቀየ በጠጉር ከይሶጵም ጋር ይሶ እግዚአብሔር ያዘዘላቸው የኪዳን ደም ይነግሩ በመጻፍና በህዝቡ ሁሉ ላይ ረጨው እንዲሁም በድንኳኑ በማገልገያው ቃ ሁሉ ደምን ረጨ እንደህጉም እንግዲህ ሁሉ ህጉ ነው እንግተመረቀው ቀደም ከዚህ በፊት ባለፈው ወንድሜ አንድ ወንድማችን በሰደዋውያን ያለውን ህግ የሚለው ሐሳብ ከዚያ የመጡ ነገሮች ናቸው እነዚህ ነገሮች እንደ ህጉን ከጥቂቶች በቀር ነገር ሁሉ በምን ይነጻል በደም ይነጻል ስለዚህ በደም የሚነጻ ከሆነ እኔና እናንተ የደም ዋጋ አልከፈልንም አሁን መጸድቀው በህግ ነው ብዬ ካሰብኩ ከክርስቶስ ሞት ጋር ተካፋይ አይደለሁም ማለት ነው። ስለዚህ ለምን ወገኖቼ? ለምን ክርስቶስ ካቀለለልን ምላሽ መስጠት አይሻልም? አጸደቀን ማለታችን እኮ ኃጢአት እንስራ ማለታችን ነው እንዴ? አይደለም። አጸደቀን ማለት በጽድቅ የሚፈጸም የሚሰራ የሚደረግ ነገር አለ ይለናል ቆምጻ በጽድቅ ህይወት ውስጥ የመመረለስ ሐሳብ አለ ይለናል ስለዚህ ጽድቁ ተሰጥቷል በዛ ጽድቅ ነው መኖር የሚቻለው ያለዛ መኖር አይቻልም እርሱ ነው ከፍ የሚያደርገን ስለዚህ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ሮሜ ምዕራፍ 10 እንደተባለ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የምን ፍጻሜ ነው አለ የሕግ ፍጻሜ ስለዚህ በክርስቶስ ያምኑ ሰዎች ምን ይሆናሉ ማለት ነው ይጸድቃሉ ማለት ነው በማስያም በክርስቶስ በራሳቸው ስራ እኮ አይደለም በክርስቶስ ስላመኑ ብቻ ነው የሆነው ለምን በክርስቶስ ያመኑት ነገር ለነሱ ምን ሆነ ማለት ነው ተደረገላቸው ማለት ነው ስለዚህ ይሄ ነው የክርስቶስን ጽድቅ ይሄ ተሰጠኝን ጽድቅ ታዲያ አውጥቼ ላበላሽው እንዴ አይደለም ነው የሚለው መጽሐፉ አይደለም አይገባም ህግን በፍጹምነት በፈጸመው በኢየሱስ ክርስቶስ መኖር ይቻላል ስለዚህ ህግን ፈጽሞ ሊጸድቅበት ተመልከቱ ሊጸድቅና ሊያጸድቅ የሚችል ስለዚህ ሊጸድቅና ሊያጸድቅ የሚገኝ ሰው ግን የለም አንድ የተገኘው ማን ነው? አምላካችን ኢየሱስ ክርስቶስ ነው። ስለዚህ እርሱ ሞቷል። የክርስቶስ ሞት የኛ የሆነውን ነገር ሁሉ እኛን የሰውን ልጆች ያጠቀናል። የማ የክርስቶስ ሞት ነው። የክርስቶስ ሞት ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ተብሎ እንደተጻፈ በምን የተመሰከረለት በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ተብሏል ሮሜ ምዕራፍ 3 ላይ የማን ጽድቅ ነው የእግዚአብሔር ጽድቅ ነው ስለዚህ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ብሎ እዛው ምዕራፍ 3 ቁጥር 28 ላይ ደግሞ ሮሜ ተናግሮታል ይልቁንስ እንግዲህ አሁን በደሙ ከጸደቀ በእርሱ ከቁጣው እንድናል በምኑ ከጸደቀን
በስራው በክርስቶስ በመናምነው ነገር በዛ ነገር ነው። እንደዛ ከሆነ እንግዲህ እንደዛ ከሆነ ታዲያ ህግ ካላጸደቀ ህግ ካላጸደቀ ተሽሯል ማለት ነው አይደል? ይሄንን በሚቀጥለው እናየዋለን። ተሽሯል ወይ ካላጸደቀ በህግ መጽደቅ ካልተቻለ ተሽሯል ወይ ምን ማለት ነው? ይሄንን በሚቀጥለው እናይና የሚቀጥለው ምክንያቱም ሐሳቦች ብዙ ጊዜ መገለጥ ስላለባቸው ነው ሳልነካካቸው እንዳላልፍ ብዬ ነው ያንዳንዱን ጥቅሶች ማየት ያስፈልጋል። ግን ብዙ ጥቅሶችም ማየት እንችላለን ብዙ ጊዜ ይፈጅብናል እነዛን ነገሮች ብናያቸው። ሆኖም ግን በእያንዳንዱ ሐሳባችን ውስጥ መልሰን ልናያቸው የምንችላቸው ሐሳቦች ስለሚኖሩ እግዚአብሔር በሰጠን ጊዜና ሰዓት ደግሞ እናያቸዋለን። ስለዚህ በሚቀጥለው ትምህርታችን ህግ ካላጸደቀ ተሽሯል ማለት ነው ወይ? እሱን እናያለን። እሱን አይተን ወደ ጸጋ ትምህርታችን እንገባለን ማለት ነው። ለዛሬ እዚህ ጋር ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። አሁን መሸጋገሪያ የሚሆኑ ሐሳቦችን ነው የምናየው። እግዚአብሔር ይባርካችሁ። ባለፈው ጥሩ አይነት እንቅስቃሴ ነው ያየነው። ይሄኛው በሁለት ቡድን ነው መታየውልኝ። በሁለት ቡድን እንደፈለጋችሁ ብቻ እናንተ እንደወደዳችሁ ማድረግ ይቻላል። ሁለት ጥቅሶችን እሰጣችኋለሁ። ቀድም መዋጀት የሚለውን ሐሳብ ገባችሁ? እሱ ሐሳብ ከገባን ሞር ይረዳናል ብዬ ገምታለሁ። በጽቅ ላለው ኑሮ አሁን በሚኖረው ኑሮ በራሱ በጣም የሚረዳን ነገር ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብር የክርስቶስ ደም እንደተዋጃችሁ ታውቃላችሁ የሚለው ነው። ይሄንን ሐሳብ ከራሳችሁ ጋር ታዋህዱታላችሁ። በምን መልኩ እንደምትረዱት ዲስከስ ታረጋላችሁ። ከዛ በኋላ ምንድነው ስለመዋጀት ለኔ ያስተላለፈው ነገር ምንድነው የሚለውን ሐሳብ ዮሐንስ ራእይ ላይ ሄዱና ከዚህ ሐሳብ ጋር ንጽጽር ታረጋላችሁና የሁለቱን ሐሳብ እንግዲህ በቡድን በተከፈራችሁት እንትን የዚህ ሐሳብ አንድነት አለው ወይ? አንድነቱ ምንድን ላይ ነው? አንድነት ከሌለው ምንድነው የተገለጠ? አሁን በዘመናችን ከምንኖረው ከኛ ጋር አሁን ከኑሯችን ጋር እንዴት ነው ልናዛምደው ወይም ልናስታርቀው የምንችለው የሚለውን በዛው እናነጻጽርበት ማለት ነው። ዮሐንስ ራእይ ምዕራፍ ቃሉን ልየው። ዮሐንስ ራእይ ምዕራፍ 5 ቁጥር 9 እና 10 ምዕራፍ 5 መጽሐፉን ትወስድ ዘንድ ማኅተቦቹን ትፈታ ዘንድ ይገባሃል። ታርዳሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረካቸው ብሎ አስቀምጦታል። እዛ ጴጥሮስ ላይም ደግሞ ምንድን ያለው በበግደም ነውርና አደፍ እንደሌለው እንደ በግደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። በሁለቱ መዋጀት ውስጥ ምን አይነት ሐሳብ ልዩነት የሐሳብ አንድነት አለ? እንዴት ነው ይሄንን ነገር አሁን ካለነው ከምንኖረው ህይወታችን ጋር ልናስታርቀው ወይም ልናስቀምጠው የምንችለው? ይሄንን ነገር ነው እንግዲህ ሁለቱን ኮምፔር ያደረግን ዲስከስ እንድናረጋው ነው መፈለገው። እንደነበረው ግሩፕም ማረክ ይችላልላችሁ ለሁለቱም
አንዳንድ አሳዛችሁ ያሳም መላወት ማድረግ ትችላላችሁ እናንተ እንደወደዳችሁ እና ይሄ ነው የዛሬ ምስራይ አመሰግናለሁ ሐሳቡን እንዴት ነው በመጀመሪያ ደረጃ እንድታዩልኝ የምፈልገው እንዴ መዋጀት የሚለውን ሐሳብ ያዙት ምን ማለት ነው መዋጀት ማለት መዋጀት እንግዲህ መዋጀት ያው የክርስቶስ የታወቀ ነው ዋጅቶናል ተብሏል እኛ ደግሞ ምን ሆነናል ተዋጅተናል ስለዚህ አሁን ወደኛ ሐሳብ ታመጡትና ተዋጅተናል ወይ ምንድነው መዋጀት የመጀመሪያው ጥያቄ ተዋጅተናል ወይ ተዋጅቻለሁ ወይ እርግጥ ተዋጅቻለሁ እሺ ከተዋጀው እዚህ ላይ ጴጥሮስ ላይ እንደሚናገረው ቃል የተዋጀሁ ነኝ ወይ ይሄድና ዮሐንስ ራእይ ላይ ደግሞ በዮሐንስ ራእይ ቃል መሰረት ተዋጅቻለሁ ወይ የሁለቱ ሐሳቦች ለኔ የሚሰጡኝ ሴንስ ምንድነው ልዩነትና አንድነት አላቸው ወይ ይሄንን ነው ምናየው መቤዠት ስለሆነ ስለ አንድ ነገር በሆነ እዳ ይያዝና በዛ እዳ አማካይነት በዛ ምትክ ሆኖ መገኘት ማለት ነው መቤዠት ማለት ነው ለምሳሌ አህል እኛ ኃጢአትን ሰራን ስለዚህ ኃጢአትን በመስራታችን ምክንያት ምን መጣብን ሞት ስለዚህ ህጉ ምን ይላናል በሞት ይቀጣናል ማለት ነው ስለዚህ ሟቾች ነን አሁን ክርስቶስ አይ እነሱ አይሞቱም እኔ ለሞትላቸው ብሎ እኛ ነፃ ወጣና እሱ የኛ ሞት ሞተ ይሄ ማለት ምን ማለት ነው መቤዠት ማለት ነው ምክንያት የአንዱን ሰው እዳ መቀበል ማለት በብሉይ ኪዳን ብዙ አይነት ትርጓሚዎች አሉት የመቤዠት ትርጓሚዎች አሉ ይሄ በተለይ መጽሐፈ ሩትን ስታጠኑ የቦኤዝ እንዴት እንደተቤዠ የነ ኑሃሚንን በተሰጥ የምናየው ያ ከዘሌዋውያን ጋር የተነጻጸሩ ብዙ የመቤዠት እንትኖች አሉ ግን የቃሉ ትርጓሜ ግን አንድ ነው ስለሆነ ነገር ምትክ ሆኖ መገኘት ማለት ነው መዋጀት ማለት ደግሞ ከነበርንበት ክልል እንድንወጣ አሁን ልክ ከመቤዠት ጋር ተመሳሳይ የሆነ ሐሳብ ነው ያለው ከነበርንበት ክልል ወጥተን ወደ ሌላ ክልል ውስጥ እንድንገባ የሚያስከፍለውን ዋጋ ከፍሎ እዛ ቦታ ላይ ማስቀመጥ ማለት ስለዚህ ከገነት ተባረን ነበር በክርስቶስ ደም ተገዛንና መዋጀት ማለት መገዛት ማለት በክርስቶስ ደም ምን ሆነን ተገዛን ስለዚህ እኛ ዋጋ ያለን የማዋጋ ነው ማለት ነው የክርስቶስ ደም ነው ማለት ስለዚህ የሰው ልጅ ዋጋው ስንት ነው ተብለሽ ስትጠየቂ የሰው ልጅ ዋጋውማ የክርስቶስ ደም ነው ታያለሽ የክርስቶስ ደም ደግሞ ሊተመን የሚችል አይደለም ዋጋው ልዩና ከባድ ነው ከፍተኛ ነው ስለዚህ በደሙ ዋጀን ማለት በደሙ ምን አለናል ማለት ገዛን ማለት የራሱ አረገን ማለት የሰይጣን የዲያብሎስ ነበርን ወደ ራሱ አመጣን በሰይጣን በዲያብሎስ ክልል ውስጥ ነበርን ወደ ራሱ ክልል ውስጥ አስቀመጠን ማለት ነው እግዚአብሔር ስሙ የተመሰገነ ስለዚህ መዋጀት ማለት መገዛት ማለት ነው መቤዠት ማለት ምትክ ማለት ነው በምትክነት ዋጋን መክፈል ማለት ነው ምናልባት እንደ ተረተሽ እንደሆነ እህቴ ግልጽ ነው። ያ ስለዚህ በዛ መሰረት ነው አሁን እዚህ ጋር የተጻፈው በዛው መሰረት ነው ዮሐንስ ራእይ ላይ ምን አለ ምንድነው ያለው ከቋንቋም ሁሉ ከወገንም ሁሉ ከህዝቡም ሁሉ ሰዎችን ዋጅተ ይላል አሁን እየተነጋገርን ያለው በደሙ ምክንያት የተዋጀ ነው መዋጀት እንግዲህ በደሙ ሲዋጅ እንግዲህ ሁሉን ነገር ነው አብሮ የዋጀው ማለት አሁን በዛው እየነገርኳችሁ ነው ሁሉም ነገር ነው በቃ የኛ የሆነው ነገር ሁሉ ዋጅቷል ተዋጅቻለሁ ወይ በርግጥ
አሁን ተዋጅቻለሁ ብለን ነው እናስበው አይደል እንዴ እናምነው በትክክል እናምነው ግን እርግጥ ተዋጅተናል ወይ ብለን ወደ ራሳችን ያሳብ ስንመጣ ድካማችንና ብርታታችንን እናየዋለን ታውታ ላይ ማለት ነው ድካማችንና ብርታታችንን ለማየት ስንጥር የክርስቶስን ጽድቅ ማየት እንጀምራለን ማለት ነው ዳሰን የሆነ ነገር ላይ ስንመጣ ኦ ይሄ ጉዳይ በእውነት ብለን እውነቴን ነው ብላችሁ እንደው የኛ የሆነውን ነገር ትምክታችንን ተስፋ ቆርጠንበት እግዚአብሔር ሐሳብ ላይ እንድንደገፍ ስለምፈልግ እርሱ ብቻ ነው ኃጢአትን እንድንተው የሚያረጋግ በኃጢአት ላይ ኃይልን የሚሰጠን እርሱ ብቻ ነው አምላካችን ብቻ ነው እኛ እንችለው ወገኖቼ ስናምን ግን ምንን እናገኛለን? ኃይልን እናገኛለን። እናየዋለን ወደፊት። ስለዚህ እነዚህን ሐሳቦች እንድታብራሩልኝ ይፈልጋሉ። አሁን እንድታብራሩልኝ እንግዲህ ኦልሞስት ብዙ ነገር ተናግሬያለሁ። ስለዚህ ምንድነው የሆነው ነገር አሁን ማለት ነው? በደም ያለ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ እርግጥ ነው ከቋንቋ ተዋጅተናል ወይ? ከወገንስ ተዋጅተናል? ህዝብ ሁሉ ሆነናል ወይ? እውነት የተዋጀነን ወይ? ይሄንን እንድታነጻጽሩት እንድታሰላስሉት ነው የፈለኩት። እና ሌላው ደግሞ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን አሁን በብር ሲል ገንዘብ ማለት አይደለም ማዕድን ነው እየተናገረ ያለው በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብር የክርስቶስ ደም እንደተዋጃችሁ እዚህ ጉዳይ ተዋጅቻለሁ ወይ? አንድነት አለው እነዚህ ሁለቱ ሐሳቦች? ወደ እኔ ሐሳብ ስመጣ አው አንድነት አለ። ወደ ክርስቶስ ሐሳብ ስመጣ ግን በጥቅል ዋጅቷል። ስለዚህ አሁንም ከእናንተ መስማት ፈልጋለሁ። አንዳንድ ሐሳቦች ልንገልጠው የሚገባ በተለይ አሁን በምንኖርበት ህይወት ውስጥ የሆነ ምናይበት ጉዳይ አለ። እዚህ ሐሳብ ውስጥ ምናያቸው ጉዳዮች አሉና ምናልባት እነዛን ነገሮች ልትነካኳቸው ስለምትችሉ የእናንተን ሐሳብ መስማት ፈልጋለሁና በዚህ ነገር ላይ ዲስከስ እንድታረጉ ነው። አመሰግናለሁ።